ሰላምና ጤና ለሁላችሁም ለዩትዩብ ቻናል ቤተሰቦቹን ይያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬው ፕሮግራም ላይ በጣም ጠቃሚ ሐሳብ እናነሳለን። በተለይ አንድ ሴት ልጅ በትክክል የምታረግዘው ወር አበባ በሄደ በስንተኛው ቀን ነው? በዛሬው ቪዲዮ ላይ በጣም በቀላሉ በሚገባ መንገድ አስረዳችኋለሁ። ብዙዎቻችሁ ማቴማቲክስንም ደግሞ ሂሳብን ስለምትፈሩ ነው እንጂ ዛሬ ማነሳቸውን ሐሳቦች በትክክል ከሰማችሁ በጣም በቀላሉ ማንኛውም ሰው ካልኩሌት ሊያረጋችሁ የሚችላቸው በጣም ቀላል ማቴማቲክስ ነው። በጣም ሲምፕል ነው፣ በጣም ቀላል ነው፣ ግን በትክክል ልትሰሙኝ ይገባል። በተለይ በጣም በቀላሉ እንዴት አርጋችሁ ወር አበባ ከሄደ በስንተኛው ቀን ልታረግዙ እንደምትችሉ ካልኩሌት አድርጋችሁ ማወቅ እንደምትችሉ በዛሬው ቪዲዮ ላይ እናያለን። ጠቃሚ ሐሳቦችን እናነሳለን። በመሰረቱ አትፍሩ። ብዙዎቻችሁ የሚከብዳችሁ ሂሳብ ሲባል ስለምትፈሩ ነው እንጂ ከባድ ሆኖ አይደለም። በጣም ቀላል ሲምፕል፣ በጣም ማንም ሰው በቀላሉ ካልኩሌት ሊያደርገው የሚችለው ነው። ፎርሙላ የለው፣ ምን የለው፣ ብቻ ማዳመጥ ብቻ ነው የሚያስፈልገው። ሁለት ሐሳቦች አሉ ዋነኛ በጣም ማወቅ የሚገባዎች ሁለት ሐሳቦች አሉ። እነሱን ካወቃችሁ በጣም ቀላል ነው። ከዛ በኋላ ያለው በቀላሉ እናንተም ይሄን ነገር ማድረግ እንደምትችሉ ባለሙሉ እምነት ነኝ ማለት ነው። ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች፣ እኔ ዶክተር ዳን ይባላለሁ። የስነ አእምሮና የስርዓተ ጾታ ኤክስፐርት ነኝ። ቻናሌን ሰብስክራይብ ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ፣ በትዳር ውስጥ ለሚነሱ ጥያቄዎች፣ ሀሳቦች፣ ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ከወሲብ ጋር፣ ከጤና ጋር፣ ከፍቅር ህይወት ጋር ጠቃሚ ሀሳቦችን ታገኙበት አላችሁ። ሰብስክራይብ በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ አበረታታችኋለሁ። ቪዲዮንም ሼር እንድታደርጉት በዚህ አጋጣሚ በትህትና ጠይቃችኋለሁ። ቀጥታ ወደ ቪዲዮ ስንገባ ከዚህ በፊት በተደጋጋሚ አይተናል። በተለይ እርግዝና ለመከላከል ወይም ደግሞ እርግዝና መከላከያ መንገዶች ሁሉም ሙሉ በሙሉ የጎንዮሽ ጉዳት የላቸውም ማለት አንችልም። እያንዳንዱ የእርግዝና መከላከያ መንገዶች በተለይ በመቀበር ይሁን በመርፌ ይሁን በመዋጥ ይሁን መተወስዳቸው የአንዳንድ እርግዝና መከላከያዎች ይብዛ ሚነስም የራሳቸውን ያክል የጎንዮሽ ጉዳት አላቸው። በተለይ ይህኛው የሰባ ሁለት ሰዓቱ እርግዝና መከላከያ በጣም ከባድ የጎንዮሽ ጉዳቶች አለው። አሁን ላይ በጣም በየዩኒቨርሲቲው፣ በየቦታው፣ በየሃይስኩሉ በቀላሉ ሰዎች ከመድኃኒት ቤት እየሄዱ የሚገዛቸው ነገር ግን በጣም የብዙዎቹን ወጣት ህይወት ማበላሸት የሚችል ከባድ ነገር ነው። እንዲህ እንደ ቀላሉ የሚታይ አይደለም። እሱን ሙሉ በሙሉ ማቆም ያስፈልጋል። እሱኛውን ከመጠቀም ሌሎች መንገዶችን ኦፕሽኖችን መውሰድ የተሻለ ነው። በዚህ አጋጣሚ እንዳጠቃላይ ግን ሁሉም እርግዝና መከላከያ መድኃኒቶች እያንዳንዳቸው የራሳቸውን የቻለ የጎንዮሽ ጉዳት ይኖራቸዋል። ስለዚህ በዛሬ ቪዲዮ ላይ በተፈጥሯዊ መንገድ እርግዝና መከላከል የሚቻልባቸውን ሀሳቦች እናነሳለን። በተለይ ስለዚህ ስናነሳ ተያይዞ መነሳት ያሉባቸው ሀሳቦች አሉ፣ በቀጣይ ማነሳቸው ይሆናል። አሁን ይሄን በዚህ አይነት መንገድ አንድ ሴት ልጅ እርግዝና መከላከል እንድትችል ከእሷ የሚያስፈልጉ ተፈጥሯዊ ነገሮች ምንድን ናቸው፣ እነሱን የምናይ ይሆናል። በአጠቃላይ በዛሬ ቪዲዮ ላይ አራት የወር አበባ ልዩነቶችን እናያለን። ከዚህ በፊት አውርተናል። አንድ ሴት ልጅ ወር አበባ ጤናማ ወር አበባ አየች ማለት የምንችለው ከ24 እስከ 35 ቀን ባሉት ልዩነት ውስጥ ስታይ ነው ብለናል። ለምሳሌ ዛሬ ጃንዋሪ 1 ነው ወይም ደግሞ በጃንዋሪ ማለት በኢትዮጵያ ጥር 1 ማለት መሰለኝ። ለምሳሌ ዛሬ ጃንዋሪ 1 ከሆነ አንድ ሴት ልጅ ከ24 ቀን በኋላ ወር አበባ የምታይ ከሆነ ማለትም ጃንዋሪ 25 ላይ የምታይ ከሆነ ጤናማ ነው። ወይም ደግሞ ሜቢ ከ25 ቀን በኋላ ሊሆን ይችላል። ከ25 እስከ 35 ባለው ከ24 እስከ 35 ቀን ባለው ብታይ ምንም ችግር የለውም። ከ24 ቀን በኋላ ይች ማለት አሁን ጃንዋሪ 1 ዛሬ ካየች ቀጣይ ጥር 25 ብታይ ጤናማ ነው። ዛሬ ጥር 1 ነው ብንል ማለት ነው። ጃንዋሪ 1 ማለት ጥር ማለት ስለሆነ ወይም ደግሞ ከ35 ቀን በኋላ ታያለች ብንል ዛሬ ጥር 1 ከሆነ ቀጣይ ወር መጋቢት 6 ላይ ታያለች እያለ ነው። እንደዚህ ከ4 ቀን እስከ 35 ቀን ባለው ልዩነት ከሆነ ጤናማ ነው፣ ምንም ችግር የለውም። ይሄ መከሰት መቻል አለበት፣ ጤናማ መሆን አለበት። ሁለተኛው ደግሞ ተከታታይነቱ የሚቀራረብ መሆን አለበት። ለምሳሌ ሁልጊዜም በሚቀራረብ በየ4 ቀን ልዩነት ወይም በየ25 ቀን ልዩነት እንደዚህ ማየት መቻል አለባት፣ ይሄኛውን መንገድ ለመጠቀም። አንድ ሴት ልጅ ግን ወር አበባ በአንድ ሳምንት በሁለት ሳምንት ልዩነት ከሆነ የምታየው ጤናማም አይደለም፣ ይህንን መንገድ መጠቀም አትችልም። በመሰረቱ ጤናማም አይደለም። አንድ ሴት ልጅ ወር አበባ በየሁለት ወር በየሶስት ወር ልዩነት በየ4 ወር ልዩነት ከሆነ የምታየው ይህን መንገድ መጠቀም አትችልም። ፕላስ ደግሞ ጤናማም አይደለም፣ ራሱን የቻለ ሕክምናዎች ይፈልጋሉ። እንዳጠቃላይ ብዙ ጊዜ ለወር አበባ መዛባት ምክንያት የሚሆኑ ብዙ ምክንያቶች አሉ። በዋነኝነት ግን በቀላሉ ከምናወራቸው መካከል የክብደት መለዋወጥ ነው። በቀላሉ ክብደት በአጭር ጊዜ ውስጥ የመጣ ክብደት መቀነስ ወይም መጨመር፣ የእንቅልፍ ማጣት፣ አመጋገብ አለመስተካከል፣ እነዚህ በቀላሉ ጥቂት የምንላቸው ምክንያቶች ናቸው። ከዛ ውጭ ግን ብዙ ራሳቸውን የቻሉ ስር የሰደዱ ምክንያቶች ሊኖሩ ይችላሉ። ቀጥታ ወደ ሀሳቦቹ እንግባ።
ስለዚህ ከተወደ ሐሳቦቹ ስንገባ የመጀመሪያው ወራበባው ተከታታይነት ያለው መሆን አለበት ብያችኋለሁ። ስለዚህ የሚያስፈልገው የመጀመሪያው ሐሳብ በየስንት ቀን ልዩነት ነው የወራበባ መታየው የሚለውን ማወቅ ያስፈልጋል። በየ4 ቀን ነው ወይስ በየ5 ቀን ነው ወይስ በየ6 ቀን ነው ወይስ በየ7 ቀን የሚለውን ማወቅ ያስፈልጋል። በዛሬ ቪዲዮ ላይ አራቱን እናያለን። በየ4 ቀን፣ በየ6 ቀን፣ በየ8 ቀን እና በየ35 ቀን የነዚህን እንሰራለን። ስለዚህ መጀመሪያ መታወቅ ያለበት በየስንት ቀን ልዩነት ነው ወራባ መታየው ይሄን ማወቅ ያስፈልጋል። የመጀመሪያው ይሄን ማወቅ ያስፈልጋል። ሁለተኛው ደግሞ ማወቅ ያስፈልጋው ለምሳሌ ይሄ ወራባ በመታየበት ጊዜ ወራባው መቶ ስንት ቀን ይቆያል? ከዚህ በፊት ምን ብለናል? ወራባ አንድ ሴት ልጅ ላይ መጥቶ ከሶስት ቀን እስከ ሰባት ቀን ሊቆይ ይችላል። ኢቨን ሳምታይምስ 2 ቀንም ሊቆይ ይችላል። ብዙ ጊዜ 2 ቀንም ጤናማ ሊሆን ይችላል። ከሁለት ቀን በታች 1 ቀን ቆይቶ ከሆነ የሚሄደው ግን ጤናማ የሚሆኑበት ሁኔታዎች አይኖሩም። ወይም ደግሞ 9 ቀን 8 ቀን የሚቆይ ከሆነ ሌሎች የጤና ችግሮች ይኖራሉ። አብዛኛው ጊዜ ወራባ 2 ቀን ከ2 እስከ 7 ቀን ሊቆይ ይችላል። ወራባ መጥቶ ከ2 ቀን በኋላ ሊሄድ ይችላል። ከ3 ቀን በኋላ ሊሄድ ይችላል። እስከ 7 ቀን 7 ቀን ቆይቶ ሊሄድ ይችላል። ይሄን መታወቅ መቻል አለበት። እነዚህ ሁለቱን ካወቅን ካልኩሌት ማድረጉ በጣም ቀላል ነው። ስለዚህ ከመጀመሪያው ጀምር እንበልና አንድ ሴት ልጅ በየ4 ቀን ነው ወራባ ልዩነት መታየው፣ በየ4 ቀን ልዩነት ነው መታየው ካልን ለምሳሌ ዛሬ ጃንዋሪ 1 ነው ወይም ደግሞ ጥር 1 ነው። ዛሬ ወራባ ካየች እቺ ልጅ ቀጣይ ወራባ መታየው ከ4 ቀን በኋላ ነው ያለ ነው፣ በየ4 ቀን ልዩነት ነው ካልን ያ ማለት ቀጣይ ወራባ ጥር 25 ላይ ወይም ደግሞ ጃንዋሪ 25 ላይ ታያለች ያለ ነው። ምክንያቱም ዛሬ ጃንዋሪ 1 ነው፣ ጃንዋሪ ማለት ደግሞ ጥር ነው። ጥር 1 ላይ ወራባ ዛሬ ካየች ቀጣይ ወራባ መታየው በየ4 ቀን ልዩነት ነው ካልን ጥር 25 ላይ ወራባ ታያለች ያለ ነው። አንድ ነገር አውቀናል፣ እሱም በየ4 ቀን ልዩነት ወራባ እንደምታያውቀናል። ሁለተኛ ማወቅ ያለብን ቀጣይ ወራባ መቼ ነው መታየው? በቀጣይ ቀን 25 ላይ ነው መታየው፣ ምክንያቱም በየ4 ቀን ስለሆነ። ሁለት ነገር አውቀናል፣ አንደኛው በየ4 ቀን ልዩነት እንደምታይ፣ ሁለተኛው ደግሞ ቀጣይ ወራባ በ25 እንደምታይ። ይሄ ሁለቱን ካወቅን ከዛ በኋላ ያለው በጣም ቀላል ነው። ስለዚህ ምንድነው የምናደርገው? መጀመሪያ ልዩነቱ አለ፣ በየ4 ቀን ነው መታየው ብለናል። ከ4 ቀን ላይ 16 ትቀንሳላችሁ። ሁልጊዜ ይሄ ነገር ኮንስታንት ነው። ብዙ ጊዜ 20 እስከ 14 ቀንሰን ሁለቱን ምን ቀንሰው፣ በቀላል አማርኛ ለማድረግ ግን ከ24 ላይ 16 ትቀንሳላችሁ። 24 ምንድነው ካላችሁ፣ የ24 ከየት መጣ ካላችሁ፣ የ24 ወራባ መታየበት ልዩነት ነው። በየ24 ቀን ነው መታየው። ከ24 ቀን ላይ 16 ትቀንሳላችሁ። ከ4 ላይ 16 ስትቀንሱ ስንት ይመጣል? 8 ይመጣል። ስለዚህ 8 ማለት እቺ ልጅ እርግዝና የሚጀምርበት ቀን ነው። ከጥር 8 ጀምሮ እርግዝና ሊፈጠርባት ይችላል ማለት ነው። ቀጣይ ቀን ድጋሜ ሁለተኛ ወራባ መታየው መቼ ነው? በ25 ነው። ከ25 ላይ ደግሞ 2 ስትቀንሱ 23 ይመጣል። እቺ ልጅ ከጥር 8 እስከ ጥር 23 እርግዝና ሊፈጠርባት ይችላል። በተለይ ጥር 8፣ 9 እና 10 በከፍተኛ ደረጃ እርግዝና የሚፈጠርበት ቀን ነው። እቺ ልጅ ከጥር 1 እስከ ጥር 7 እርግዝና ላይፈጠርባት ይችላል። አሁን እዚህ ላይ ግን ተጽዕኖ የሚፈጥረው ወራባ መቶ ስንት ቀን ይቆያል የሚለው ነው። ለምሳሌ ወራባ መቶ 2 ቀን ከሆነ የሚቆየው ጥር 1 ላይ ወራባ ካየች፣ ጥር 1 ላይ ጥር 2 ላይ ወራባ ታያለች። ከጥር 3 እስከ ጥር 7 ወራባ የለም፣ ነገር ግን ግንኙነት ብታደርግም እርግዝና ላይፈጠርባት ይችላል። እቺ ሴት ልጅ ወራባዋ 7 ቀን የሚቆይ ከሆነ ግን ልክ ወራባዋ እንደጨረሰች ግንኙነት ብታደርግ ልታረግዝ ትችላለች። ምክንያቱም ጥር 8 ጀምሮ እርግዝና ሊፈጠርባት ስለሚችል። ይሄ በየ24 ቀን ለምታይ ሴት ነው። አይ ቲንክ ቀላልና ሲምፕል ይመስልኛል። መጀመሪያ በየ24 ቀን ልዩነት እንደምታያውቀናል። ዛሬ ጥር 1 ነው። ዛሬ ወራባ አየች ብንል ወራባ የሚቆየው ስንት ቀን ነው? እሱን እንደ ሰው ይለያያል። ከ2 ቀን እስከ 7 ቀን ሊቆይ ይችላል ብለናል። እሱን እናስቀምጠውና ዛሬ ጥር 1 ላይ ካየች ቀጣይ ወራባ ከ24 ቀን በኋላ ነው የምታየው፣ በየ24 ቀን ልዩነት ነው ካለ ያ ማለት ጥር 25 ላይ ታያለች ማለት ነው። ስለዚህ በቀላሉ ከልዩነቱ ላይ በየ24 ቀን ነው ብለናል፣ ከ24 ላይ 16 ትቀንሳላችሁ። ሁልጊዜም ከልዩነቱ ላይ 16 ነው የምትቀንሱት፣ ከምታዩበት ልዩነት ላይ ማለት ነው። በየ24 ቀን ልታዩ ትችላላችሁ፣ በየ25 ቀን፣ በየ26 ቀን፣ በየ35 ቀን ልታዩ ትችላላችሁ። ከልዩነቱ ላይ 16 ስትቀንሱ የሚመጣው ቀን እርግዝና የሚፈጠርበት ቀን ነው። ወራባ ካየሽ በኋላ እርግዝና የሚጀምርበት ቀን ነው። ከዛ ቀጣይ ቀን የምታይበት ቀን ደግሞ አለ። በየ4 ቀን ልዩነት ነው ካለን ጃንዋሪ 1 ላይ ካየን ቀጣይ ወራባ ጃንዋሪ 25 ነው የምታየው ማለት ነው። ከ25 ላይ 2 ነው የምትቀንሱት፣ ያ ማለት 23 ማለት ነው። ስለዚህ ከጃንዋሪ 8 እስከ ጃንዋሪ 23 ወይም ደግሞ ከጥር 1 እስከ ጥር 23 እርግዝና ሊፈጠርባት ይችላል። በተለይ ጥር 8፣ 9፣ 10 በከፍተኛ ደረጃ እርግዝና የሚፈጠርበት ቀን ነው። ከጥር 1 እስከ ጥር 7 እርግዝና ላይፈጠርባት ይችላል። ይሄ ወራባው እናንተ ጋር የሚቆይበት ቀንም ተጽዕኖ ሊያደርግ ይችላል። 2 ቀን ከቆየ የተሻለ እርግዝና የማይፈጠርበት ቀን አላችሁ ማለት ነው፣ ወራባ ቆሞ። ስለዚህ በእነዚህ አይነት መንገድ ማየት ያስፈልጋል። ሁለተኛውን ሳይክልን ይሄ ሳይክል ግልጽ እንደሆነ ተስፋ አደርጋለሁ።
በየ 26 ቀን የምታይን ሴት እንዲ አንድ ሴት ልጅ በየ 26 ቀን ልዩነት ነው ራባ የምታዩ ካልን ዛሬ ጃንዋሪ 1 ነው ጥር 1 ነው ዛሬ ወራባ አየች ብንል ከ26 ቀን በኋላ ነው ሌላኛው ወራባ የምታዩ ብንል ጃንዋሪ 27 ወይም ደግሞ ጥር 27 ቀጣይ ወራባ ታያለች ይላል ነው ስለዚህ ምክንያቱም በመካከል ያለው ልዩነት በየ 26 ቀን ልዩነት ነው የምታዩ በየ 26 ቀን ልዩነት ነው የምታዩ ካልን ዛሬ ጃንዋሪ 1 ወይም ደግሞ ጥር 1 ላይ ከየች ቀጣይ ወራባ ጥር 27 ነው የምታዩ ማለት ነው ስለዚህ አሁን ምን አውቀናል በስንት ቀን ልዩነት ነው የምታዩ በየ 26 ቀን ልዩነት ነው የምታዩ ዛሬ ጃንዋሪ 1 ላይ ወራባ ይች ቀጣይ ወራባ ጃንዋሪ 27 ላይ እንደምታውቀናል ስለዚህ በቀላሉ ምንድነው የምናደርገው ልዩነቱ 26 ነው ከ26 ላይ 16 እንቀንሳለን ከ26 ላይ 16 ስትቀንሱ 10 ይመጣል 10 ማለት ጥር 10 እርግዝና የሚፈጠርበት ወይም የሚጀምርበት ቀን ነው ቀጣይ ወራባ መቼ ነው የምታዩ ጥር 27 ከጥር 27 ላይ 2 ቀንሳላችሁ 25 ይመጣል እቺ ሴት ከጥር 10 እስከ ጥር 25 እርግዝና ሊፈጠርባት ይችላል በተለይ ጥር 10 11 12 በከፍተኛ ደረጃ እርግዝና የሚፈጠርባት ቀን ነው እቺ ልጅ ከጥር 1 እስከ ጥር 9 እርግዝና ላይፈጠርባት ይችላል ለምሳሌ ወራባ ሞተ 2 ቀን ቆይቶ ከሆነ የሚሄደው ከጥር 3 እስከ ጥር 9 ወራባ ይላከም ነገር ግን ግንኙነት ብታረግም እርግዝና ላይፈጠርባት ይችላል ሶስት ቀን ቆይቶ የሚሄድ ከሆነ ጥራን ጥር 2 እና ጥር 3ን አቆም ቢያቆም ወራባው ጥር 3 ላይ ቢያቆም ከጥር 4 እስከ ጥር 9 እርግዝና ላይፈጠርባት ይችላል ማለት ነው ይሄ የ26 ቀን ነው በ26 ቀን ልዩነት ለምታየው ነው በ24 ቀን አይተናል በ26 ቀን አይተናል አሁን እናንተ የ28 ቀኑን እንድትሰሩልኝ እፈልጋለሁ አንድ ሴት ልጅ በ28 ቀን ወራባ የምታየው ካልን ዛሬ ጥር 1 ነው ዛሬ ጥር 1 ወራባ ካየች ከ28 ቀን በኋላ ነው የምታየው ካልን ቀጣይ ወራባ ጥር 29 ላይ ነው የምታየው በመካከል የ28 ቀን ልዩነት ነው ያለው የዚችን በተሰሩልኝ ኮሜንት ላይ መልሳችሁን ብታስቀምጡልኝ ደስ ይለኛል ይሄን ከመለሳችሁ በትክክል ገብቷችኋል ማለት ነው አንድ 20 ሰዎች የናንተን መልስ ባይ ደስ ይለኛል ቀጣይ 35 ቀኑን እንይ አንድ ሴት በ35 ቀን ልዩነት ነው ወራባ የምታየው ካልን እቺ ልጅ እንዴት ነው መቼና መቼ ልታረግዝ ትችላለች ሚለውን እንይ አንድ ሴት ልጅ በየ35 ቀን ወራባ ልዩነት በየ35 ቀን ልዩነት ወራባ የምታየው ካልን ለምሳሌ ዛሬ ጥር 1 ነው ጃንዋሪ 1 ስለሆነ ጃንዋሪ ማለት ጥር 1 ነው ጥር 1 ዛሬ ወራባ ብታይ ጥር ጃንዋሪ ማለት ጥር ስለሆነ ነው ጥር 1 ይያልኩ ያለሁት ዛሬ ጥር 1 ወራባ ካየች ከ35 ቀን በኋላ ነው ቀጣይ ወራባ የምታየው ካልን ያ ማለት ቀጣይ ወር ላይ ነው የምታየው ማለት ነው ያ ማለት ዛሬ ጥር ከሆነ ቀጣይ መጋቢት ነው የሚሆነው መጋቢት 6 ላይ ነው ቀጣይ ወራባ የምታየው ይላል ነው 35 ቀን ልዩነት ስላለው ዛሬ 1 ነው ከ35 ቀን በኋላ መጋቢት 6 ነው የሚሆነው ስለዚህ ዛሬ ጥር 1 ወራባ ካየች ቀጣይ ወራባ የምታየው መጋቢት 6 ላይ ነው ምክንያቱም በ35 ቀን ልዩነት ስለምታይ አሁን ምን አውቀናል በ35 ቀን ልዩነት እንደምታይ አውቀናል ስለዚህ ከ35 ቀን ላይ 16 እንቀንሳለን ከ35 ቀን 16 እንቀንስ 19 ይመጣል ጥር 19 በየ35 ቀን ወራባ የምታይ ሴት ልጅ ጥር 19 ላይ እርግዝና የሚጀምርበት ቀን ነው ጥር 19 ጀምሮ ግንኙነት ካረገች የልቅ ግንኙነት ካረገች እርግዝና መፈጠር ይጀምራል ዘን ቀጣይ መቼ ነው የምታየው መጋቢት 6 ነው ቀናል ከመጋቢት 6 ላይ 2 እንቀንስ መጋቢት 4 ይመጣል እቺ ሴት ከጥር 19 እስከ መጋቢት 4 ድረስ እርግዝና ሊፈጠርባት ይችላል በተለይ ጥር 19 19 20 እና 21 በከፍተኛ ደረጃ እርግዝና የሚፈጠርበት ነው እስከ መጋቢት 4 እርግዝና ሊፈጠርባት ይችላል ከዛ ውጪ ግን ከጥር 1 እስከ ጥር 18 እርግዝና ላይፈጠርባት ይችላል እቺ ሴት ልጅ ለምሳሌ በ35 ቀን ልዩነት ነው ወራባ የምታየው ጥር 1 ላይ ወራባ ባይታ ጥር 2 ላይ ወራባ ቢቆም ወይም ደግሞ ጥር 1 ላይ ወራባ ባይታ ጥር 3 ላይ ወራባ ቆመ ብንል በ3 ቀን አይታ ቢቆም ከጥር 4 እስከ ጥር 18 እርግዝና ይፈጠርባት ማለት ነው በባዶ ግንኙነት ብታረግም እርግዝና የሚፈጠርበት ሁኔታዎች በጣም ዝቅተኛ ናቸው ደግሞ ላይፈጠርም ይችላል ስለዚህ ይሄን ማወቅ ያስፈልጋል በጣም በቀላሉ ካልኩሌት አድርገናል እንዳንተ በየ28 ቀን መታየውን ካልኩሌት አድርጉልኝ አንድ ሴት ልጅ መጋቢት 1 ላይ ወራባ አየች ብንል ቀጣይ ወራባ በየ28 ቀን ልዩነት ነው መታየው ካልን ቀጣይ ወራባ ጥር 29 ነው መታየው ማለት ነው አሁን ልዩነቱን አውቃችኋል በየ28 ቀን ልዩነት እንደምታውቃችኋል ቀጣይ ወራባ መታየው ጥር 29 ላይ እንደሆነ አውቃችኋል ዛሬ ጥር 1 ላይ ወራባ አይታለች በየ28 ቀን ልዩነት ነው ወራባ መታየው ስለዚህ እቺ ልጅ መቼ ነው እርግዝና ሊፈጠርባት የሚችለው በከፍተኛ ደረጃ እርግዝና ሊፈጠርባት የሚችልበት ቀን መቼ ነው እርግዝና የማይፈጠርበት ቀንስ መቼ ነው እሱን በትመልሱልኝ ደስ ይለኛል እሱን ከመልሳችሁልኝ በትክክል ገብቷችኋል ማለት ነው በእርግጠኝነት በጣም ቀላል ይመስለኛል እናንተ ሂሳብን መትፈሩ ስለሆነ ነው እንጂ ማቴማቲክስ ላይ መትፈሩት ነገር ስላልደና ማት ሲባል ስለምትፈሩ ነው እንጂ በጣም በቀላሉ ማንንም ሰው ካልኩሌት ያደርገው የሚችለው ሲምፕል ካልኩሌሽን ነው አትሊስት በዛሬው ቪዲዮ ላይ አንድ ሐሳብ እንላገኛችሁ ተስፋ አደርጋለሁ ሐሳብና ሲታችሁን ኮሜንት ላይ ጻፉልኝ ይሄን ቪዲዮ ሼር በማድረግ ሌሎች ቻቶችም እንዲጠቀሙ ያራሳችሁን አስተዋጽኦ እንድታረጉ አበረታታችኋለሁ በቀጣይ ባስተማሪ ቪዲዮስ ከመነገኔ እንደረስ መልካም ጊዜ ይሁንላችሁ ባይ